የኔታ ቤት የኢትዮጵያ ልጆች በእረፍት ቀናቸው የተለያዩ ጨዋታዎችን እየተጫወቱ ነው። መዝሙር እየዘመሩ ቅልልቦሽ እያሉ አሁሰም እየተጫወቱ ደስ የሚል ቀን እያሳለፉ ነው። ዮዮ ዛሬ ከኢትዮጵያ ልጆች ጋር አብሮ የተለያዩ ጨዋታዎችን እየተጫወተ መዝሙሮችን እየዘመረ ቀኑን ማሳለፍ ፈልጓል። ከልጆች ጋር እንደመጫወት የሚያስደስት ምን ነገር አለ? ዮዮ የኢትዮጵያ ልጆች ወደሚጫወቱበት ቦታ ቶሎ ቶሎ ሄደ። ከርቀት ልጆቹን ተመልክቷቸው ደስ አለው። አጨበጨበ። ፈጠን ፈጠን እያለ ወደ ልጆቹ ጋር ሄደ። የኢትዮጵያ ልጆችም ዮዮን ሲመለከቱት ጨዋታቸውን አቋርጠው ሮጠው መጥተው አቀፉት። ዮዮ አቀፋቸውና ከእነርሱ ጋር አብሮ መጫወት ይችል እንደሆነ ጠየቃቸው። እነርሱም በደስታ አብሯቸው እንዲጫወት ዮዮን ጋበዙት። ዮዮ እጅ ለእጅ ተያይዞ ልጅነቴ ማርና ወተቴ ኢትዮጵያ ኢትዮጵያ የዘላለም ቤቴ እያለ አብሯቸው መዘመርና መዞር ጀመረ። አረ ልጆች ልጆች እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ ኢትዮጵያ ኢትዮጵያ የዘላለም ቤቴ። ዮዮ መሐረቤን ያያችሁ ሲጫወት ከጀርባው መሐረቡ መቀመጡን አላወቀም። አጠገቡ ያለችው ልጅ ዮዮ መሐረቡ በዚህ ጋር ነው ስትለው ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ አለና ፈልጎ አገኘው። መሐረቡን ይዞ ሮጠ፣ ግን አልደረሰበትም። መሐረቤን ያያችሁ አላየንም ባካችሁ፣ መሐረቤን ያያችሁ አላየንም ባካችሁ፣ መሐረቤን ያያችሁ አላየንም ባካችሁ። ዮ መሐረቤን ያያችሁ ተጫውቶ ልጅነቴ ማርና ወተቴ እያለ ዘመረ። ዮዮ ከኢትዮጵያ ልጆች ጋር መዝሙሮችን እየዘመረ ተጫወተ። ልጅነቴ ልጅነቴ ማርና ወተቴ ኢትዮጵያ ኢትዮጵያ የዘላለም ቤቴ። የኢትዮጵያ ልጆችም አኩኩሉ እንዲጫወት ዮዮን ጠየቁት። እርሱም በደስታ እሺ አለ። አቦሰም ብለው ዕጣ ተጣጣሉና ዮዮ ዕጣ ስለወጣበት አይኑን ጨፍኖ እስከ 20 መቁጠር እንዳለበት፣ ማየት እንደማይችል፣ ከተደበቁበት ፈልጎ ማግኘት እንዳለበት የጨዋታውን ሕግ ነግረውት የተለያየ አቅጣጫ ሮጡ። ዮዮ አይኑን ጨፍኖ አኩኩሉ አልነጋም አኩኩሉ አልነጋም እየተባባሉ ዮዮ ሲቆጠር ልጆቹ ተደበቁ። 20 ላይ ሲደርስ አይኑን እንደጨፈነ ዞሮ መሄድ ጀመረ። ዮዮ የጨዋታው ሕግ አልገባውም። አይኑን ጨፍኖ ፈለጋቸው፣ ሊያያቸው አልቻለም። አረ ዮዮ እንዳይወድቅ። ልጆቹ አይተው ተሳሳቁ።
ወደ ዮዮ ሮጡና እጁን ይዘው እንደገና የጨዋታውን ሕግ ነገሩት። 20 ላይ ከደረሰ በኋላ አይኑን ገልጦ መፈለግ እንዳለበት እያስረዱት ሳለ በድንገት አውሮፕላን ሲያልፍ ተመልክተው ልጆቹና ዮዮ እጃቸውን በአፋቸው አድርገው ድምጽ እያወጡ ለአውሮፕላኑ ሰላምታ አቀረቡ። ወደ ጨዋታቸው ተመለሱና ለዮዮ የጨዋታውን ሕግ አስረድተው የሚቆጥርበት ቦታ አድርሰውት ሮጠው ተደበቁ። ዮዮ አሁን የጨዋታው ሕግ ገባው። እስከ 20 ድረስ ቆጥሮ ልጆቹን መፈለግ ጀመረ። የተወሰኑትን ልጆች ከተደበቁበት አገኛቸው። ብዙዎቹ ግን ሳያያቸው ግድግዳውን ሳሙ። ዮዮ ለነበረው ጥሩ ጊዜ የኢትዮጵያ ልጆችን አመስግኖ ተለያቸው። ልጅነቴ ልጅነቴ ማርና ወተቴ ኢትዮጵያ ኢትዮጵያ የዘላለም ቤቴ የሚለውን መዝሙር ዮዮ እየዘመረ በደስታ እየዘለለ ወደ ቤቱ ሄደ።